ድንጋዩን እንዳሳለፍን እኔ እንደሮጥኩ ወደዚህ በባህር ዛፉ እንደሮጭ ያለው ከኔ ጋር የነበረው መከላከል ክፍል ኃላፊው እንዲወርታቸው ሮጠ። እሱን አየር ላይ አንስቶት ይዞ ሄደ። ሚሊሻ ጽህፈት ቤት ቴክኒክ ባለሙያም ነበር ከኛ ጋር የመጣ። እሱንና የኔን መከላከል ክፍል ኃላፊውን ሁለቱም ጠርጓቸው ይዞ ሄደ። እኔ ሩጬ እዛች ጋር ስደርስ ጠልፎኝ ጣለ፣ ድንጋይ ላይ ወድቄ ከዛ ተነስቼ እንዲሩጬ እኔ ሳልፍ ከነው ኋላ ይሄኛው ሙሉ ጎርፍ አለፈ። ከዛ እኛ ስንመልስ የነበራቸው ሰዎች ከ260 በላይ የሆኑ ሰዎቹን ሙሉ ይዘው ጸጥ አደረጋቸው። የኔ ብርታትም አልልም፣ እኔ ሩጬ ማምልጭ ያለውም አልልም። እግዚአብሔር እንደዚህ እጄን ይዞ አውጥቶ ነው የጣለኝ። የእናንተው ሚዲያ ከሰሞኑን በደቡብ ኢትዮጵያ ክልል ጎፋ ዞን ገዜ ጎፋ ወረዳ ኪንቾሳቻ ጎዝዲ ቀበሌ በደረሰው የመሬት ናዳ የበርካታ ሰዎችን ሕይወት መቅጠፉን ተከትሎ መረጃዎችን በቀጥታ ወደ እናንተ ስናደርስ ሰንብተናል። በትላንት ምሽት ዘገባችን ህብረተሰቡ ያለበትን አሳዛኝ ሁናቴ በቀጥታ ወደ እናንተ አድርሰን ተመልክታችሁታል። ይህ አሳዛኝ ትዕይንት ከተከሰተ አራተኛ ቀኑን ቢይዝም ዛሬም ድረስ የአስክሬን ፍለጋው ተጠናክሮ ቀጥሏል። የአካባቢው ማህበረሰብ ምሽቱን ከአራዊት ጋር እየተጋፋ ቀኑን እንዲሁ የወዳጅ ዘመድ አስክሬን ፍለጋው ላይ ተጠምዷል። በዚህ ሰዓት ለእናንተው ሚዲያ በቀጥታ ከስፍራው በምስል የታገዘ መረጃ ደርሷታል። ከስፍራው እጅግ ልብ ሰባሪ ሁነቶች እየተስተናገዱ ነው። አስክሬኖች እየተቀበሩ ነው። በርካታ ጉድጓዶችም ተዘጋጅተዋል። በየአቅጣጫውና በየድንኳኖች አስክሬን ታቅፈው የሚያለቅሱ ቤተሰቦች ይታያሉ። የሟቾች ዝርዝርም መውጣት ጀምሯል። ይህ ዜና እየተጠናከረ ባለበት ሰዓት ግን እጅግ ልብን የሚረብሽ ትዕይንት ተከስቷል። እናት ከአራስ ልጇ ጋር በቁፋሮ መገኘቷን ከስፍራው የደረሰን መረጃ ያመላክታል። በአደጋው ሕይወታቸውን ካጡት መካከል በጥቂቱ የሟቾች ዝርዝር ወጥቷል። አደጋው የብዙ ሰዎችን ሕይወት መቅጠፉን ተከትሎ የሟቾች ቁጥር በእጅጉ እየጨመረ እንደሚገኝና በአካባቢው የቀይ መስቀል አባላት በአስክሬን ፍለጋ ስራ ርብርብ በማድረግ ላይ ይገኛሉ። አንድ የአይን እማኝ የክልሉ ፖሊስ አባል ከአደጋው የተረፈበትን ገጠመኝ ይናገራል። በሌላ በኩል አስደንጋጭ ዜና ተሰምቷል። ይኸውም አስደንጋጭ ዜና በርካታ ተሳፋሪዎችን የያዘ አውሮፕላን ተከስክሷል። አውሮፕላኑ በውስጡ የተለያዩ ሀገራት ዜጎችን እንደያዘ ተከስክሶ ከሹፌሩ በስተቀር አጠቃላይ ተሳፋሪዎች ሞተዋል። አደጋውን ተከትሎ የወጡ አስደንጋጭ ዜናዎች ምን እንደሚመስሉ የምናስደምጣችሁ ሲሆን በተያያዘ ዜና በኢትዮጵያ አየር መንገድ ላይ ስለተጣለው የበረራ እገዳ በአብሮነት ቆይታችሁ የምናስደምጣችሁ ሌሎች መረጃዎችም ይኖሩናል። ሰላምና ጤና እያላችሁበት የዓለም ስፍራ ሁሉ የበዛ ይሆን ዘንድ የምንመኝላችሁ ውድ የእናንተው ሚዲያ ዩቲዩብ ቻናላችን ቤተሰቦች፣ እነሆ ሁሌም እንደምንለው እንደ አማኝ ወንጌላዊ፣ እንደ ዜጋ ኢትዮጵያዊ፣ እንደ ሰው ልጅ ዓለም አቀፋዊ የሆኑና ልታደምጧቸው የተገቡ ናቸው ያልናቸውን መረጃዎች በቅደም ተከተል አሰባጥረን ወደ እናንተ ወደ ውድ ቤተሰቦቻችን ልናደርስ በሰዓታችን ተገኝተናል። ወዳችሁና ፈቅዳችሁ ልታደምጡን ቤተሰብ ሆናችሁ ከእኛ ጋር ለዘለቃችሁና ለምትዘልቁ ሁሉ ልባዊ አክብሮታችንን እንካችሁ እያልን ለቻናላችን አዲስ የሆናችሁ ደግሞ ቻናላችንን ሰብስክራይብ በማድረግና የደወል ምልክቱን በመጫን ቤተሰብ እንድትሆኑ በክብር እየጋበዝን ላይክና ሼር እንድታደርጉም በትህትና እየጠየቅን ወደ ዕለቱ መልእክት ተሻገርን። ቀዳሚ ባደረግነው ዘገባችን በጎፋ ዞን ገዜ ጎፋ ወረዳ ኪንቾሳቻ ጎዝዲ ቀበሌ በደረሰው የመሬት ናዳ ሕይወታቸውን ስላጡ ሟቾች ዝርዝርና ከደቂቃዎች በፊት በቁፋሮ ስለተገኙት እናትና ልጅ እንዲሁም ሕብረተሰቡ በዚህ ሰዓት ያለበትን ነባራዊ ሁኔታ ምን እንደሚመስል ለአጭር ደቂቃ እንዲህ አሰናድተነዋል። ከሰሞኑን በደቡብ ኢትዮጵያ ክልል ጎፋ ዞን ገዜ ጎፋ ወረዳ ኪንቾሳቻ ጎዝዲ ቀበሌ በደረሰው የመሬት ናዳ ከ500 በላይ ሰዎች መሞታቸውን መዘገባችን አይረሳም። ይህንን ተከትሎ የዓለም ጤና ድርጅት ዋና ኃላፊን ጨምሮ የተለያዩ የመንግስት ኃላፊዎች፣ የእምነት ተቋማት እንዲሁም የሃይማኖት አባቶች ሐዘናቸውን በመግለጽ ላይ ይገኛሉ። አደጋው የብዙ ሰዎች ሕይወት መቅጠፉን ተከትሎ የሟቾች ቁጥር በእጅጉ እየጨመረ እንደሚገኝና በአካባቢው የቀይ መስቀል አባላት በአስክሬን ፍለጋ ስራ ርብርብ በማድረግ ላይ እንደሚገኙ እንዲሁም የአካባቢው የተፈጥሮ አቀማመጥና በቦታው ማሽን ያለመግባቱ ምክንያት ስራቸውን ፈታኝ እንዳደረገባቸው፣ ከዚያም በላይ አስክሬን መሬት ውስጥ ተቀብሮ ሊገኝ እንደሚችል ለዚህም ተጨማ
ተጨማሪ የሰው ኃይል እንደሚያስፈልጋቸው አክለው ተናግረዋል። ህብረተሰቡ በአካፋና በዶማ ነው ሬሳ እያፈላለገ ያለው። ይህ ዘገባ እስከተጠናከረበት ሰዓት ድረስ እስካሁን በተደረገ ቁፋሮ ከ500 በላይ አስክሬን ሲወጣ 7 ሰዎች ከአንገት በታች በአፈር ተቀብረው በህይወት መገኘታቸውን ለእናንተው ሚዲያ ከደረሳት ዘገባ ላይ ለመረዳት ተችሏል። አደጋው በእጅጉ ልብ ሰባሪና አሳዛኝ ያደረገው ደግሞ ስለሟቾች ዝርዝር ለእናንተው ሚዲያ ከደረሳት ዘገባ ላይ ለመረዳት ችለናል። ይኸውም ከወለደች ገና ወር ያልሞላት እናት ጨቅላ ህፃኗን ቤት ጥላ እንደወጣች የቀረችበት፣ አባትና እናት ሁለቱንም ያጡ ህፃናት ቁጥራቸው ከፍተኛ በመሆኑ ከአንድ ቤተሰብ 13 ሰው የሞተበትና ብቻውን አንድ ሰው ያለ ዘመድ የቀረበት፣ ከአንድ እስከ 3 የሚደርሱ ልጆቻቸውን ያጡ ወላጆች በእጅጉን መብዛታቸው፣ ከተለያዩ የመንግስት መስሪያ ቤት የተጎዱትን ለማገዝ የመጡ ፖሊሶች፣ የመዘጋጃ ቤት ሰራተኞች፣ የግብርና ባለሙያ፣ የጤና ባለሙያ፣ መምህራን እና ርዕሰ መምህር እንዲሁም የቀበሌው ሊቀመንበር ጨምሮ የአደጋው ሰለባ የሆኑበት፣ ከሁሉም ማህበራዊ መሰረት የሃይማኖት አባቶች፣ ቄሶች፣ ፓስተሮችና በቀበሌው ያሉ ተጽዕኖ ፈጣሪ አባቶችና እናቶች ያለቁበት ሲሆን የሞቱና የጠፉ ሰዎች ቁጥር እስከ 800 የሚደርስ መሆኑ ደግሞ እጅግ አስደንጋጭ እንደሆነ፣ እስካሁን 500 የሚጠጉ ሰዎች አስክሬናቸው ሲገኝ ሌሎች ደግሞ በፍለጋ ላይ በመሆኑ ጉዳቱ የሁላችንንም ርብርብ እንደሚጠይቅ ተገልጿል። በአካባቢው የተከሰተውን አሰቃቂ የመሬት መንሸራተት አደጋ የተመለከቱት የአይን እማኝም የአደጋውን አስከፊነት በመሪር ሐዘን እንዲህ ይገልጹታል። የሰው ልጅ እንደ ድንች ከመሬት ተቆፍሮ ሲወጣ አይቼ አለቀስኩ። የቀበሌው ነዋሪዎች ንጋት ላይ የወትሮ እንቅስቃሴያቸውን የጀመሩ ቢሆንም ረፋድ ላይ ግን ያልጠበቁት ነው የገጠማቸው። የአካባቢው አይን እማኝ እንደሚሉትም ሟቾች በስፍራው የተሰባሰቡት በሶስት መኖሪያ ቤቶች ላይ የተጫነውን የመሬት ናዳ ለማንሳት ነበር። ነገር ግን ሳይታሰብ ለሁለተኛ ጊዜ የመጣው ተጨማሪ የናዳ ክምር ለበርካቶች ሞት ምክንያት ሆኗል ብለዋል። የአካባቢው ነዋሪ የሆኑት አቶ ዘለቀ ዶሳ የጎፋውን አደጋ እንደሰሙ የቅርብ ዘመዶቻቸውን ለመፈለግ ከአጎራባች የሳውላ ከተማ ተነስተው ዛሬ ረፋድ ላይ የኪንቾ ሳቻ ጎዝዲ ቀበሌ መድረሳቸውን ይናገራሉ። አደጋው በመገናኛ ብዙሃን ከሚገለጸው በላይ መሆኑን የጠቀሱት አቶ ዘለቀ የሰው ልጅ እንደ ድንች ከመሬት እየተቆፈረ ሲወጣ አይቼ አለቀስኩ። የተደረመሰው ናዳ ሲነሳ ሬሳ በሬሳ ላይ ነው ተደራርቦ የተገኘው። አሁን ላይም በመንደሩ በርካታ መቃብሮች እየተቆፈሩ ይገኛል። ቀብሩ የአንድ ቤተሰብ አባላት በአንድ ጉድጓድ እንዲቀበሩ ሆኖ ሐዘንተኛው ግን በአንድ የጋራ ድንኳን እንዲቀመጥ ተደርጓል። በአጠቃላይ አደጋው ዘግናኝና ለአእምሮ የሚከብድ ነው ብለዋል። አንዲት እናት ከአራስ ልጇ ጋር በቁፋሮ ተገኝታ አንድ ላይም ተቀብረዋል ብለዋል። አንድ የአይን እማኝ የክልሉ ፖሊስ አባል ከአደጋው የተረፈበትን ገጠመኝ እንዲህ ሲል ይገልጻል። መጀመሪያ የተከሰተው የሁለት ማታ ከዛ በኩል የምታየው ናዳ ተንዶ 5 ሰዎችን ህይወት ይዞ ከነቤት ነው ያለፈው። ከዛ እሁድ ሰኞ ስነጋ ጠዋት 11 ሰዓት ተኩል የወረዳው አስተዳደር ደውሎ ናዳ ከንቾ ሻቻ ጎዝዴ ቀበሌ ላይ ተንዶ የቀበሌ አስተዳደሩንና ቤተሰቦችን ሙሉ ውጧል በሚል ነገረኝ። እሺ ብዬ እኔም ሌሊት ላይ ተነሳሁኝ። የወረዳ አደጋ ስጋት ግብረ ኃይል ጋር አብሬ የእኔም ፖሊስ አባላት ይዤ እዚህ ቦታ ተገኘሁ። እዚህ ቦታ መጥቼ በላይ ቆመን ይሄኛውን የቀድሞውን ናዳ አየንና በዛ ዞረን በእግራችን ወደዚህ ገባን። ወደዚህ ስንገባ በርካታ ሰዎች እኛን ተከትለው ገቡ። እኛን ተከትለው ሲገቡ እናንተ አትግቡ ብለን ሰዎቹን እየመለስን ሄደን እዛች ጋር መሀል ላይ ስንደርስ ሰዎች አንመለስም አሉ። ያው የሞተው የቀበለው አስተዳዳሪም ስለሆነ በጣም ሰው በስመት ነበር እያለቀሰ፣ በዛኛው ናዳ ላይ እየወደቀ እያለቀሰ ነበር ብዙ ህዝብ። ከዛ ሰዎቹ ተመለሱ ብለን እየተቆጣን እያለን የሆነ ድምፅ ተሰማ ከላይ በኩል። የተፈራው አልቀረም። ረዳት ኢንስፔክተሩ ትዕዛዝ እየሰጠ ባለበት እጅግ የከፋው ሁለተኛው ናዳ በተሰበሰበው ህዝብ ላይ ተከሰተ። በጣም የፍንዳታ አይነት ድምፅ ሲሰማ ይኸው አሁንም ልመጣ ነው ተመለሱ እያልን እያለን መጣ። እንደዚህ ተወርውሮ ድንጋይ ስመጣ ድንጋዩን እንዳሳለፍን እኔ እንዲሮጥኩ ወደዚህ በባህር ዛፉ እንዲሮጭ ያለው ከኔ ጋር የነበረው መከላከል ክፍል ኃላፊው እንዲወርታቸው ሮጠ። እሱን አየር ላይ አንስቶት ይዞ ሄደ። ሚሊሻ ጽህፈት ቤት ቴክኒክ ባለሙያም ነበር ከኔ ጋር የመጣ። እሱንና የኔን መከላከል ክፍል ኃላፊውን ሁለቱን ጠርጓቸው ይዞ ሄደ። እኔ ሩጬ እዛች ጋር ስደርስ ጠልፎኝ ጣለ ድንጋይ ላይ ወድቀ። ከዛ ተነስቼ እንዲሩጬ እኔ ሳልክ ከነው ኋላ ይሄኛው ሙሉ ጎርፍ አለፈ። ከዛ እኛ ስንመልስ የነበራቸው ሰዎች 260 በላይ የሆኑ ሰዎቹን ሙሉ እዛው ጸጥ አደረጋቸው። እንዲህ የመጣው ማለት ነው።
ጸጥ አረጋቸው እንዴ ከኔ ፖሊሶች ጋር አንድ ላይ ጠርጓቸው ወስዶ እዛው ጣላቸው። የነብርታትም አለልም እኔ ሩጫ ማምልጭ ያለውም አለልም እግዚአብሔር እንደዚህ እጄን ይዞ አውጥቶ ነው የጣለኝ። ማለትም ከነጋር የነበረው ስራ ባልደረባዬ ነው አንጥቼ እዚህ አስክሬን ይዤ ሄድኩት። እና በኔ የሆነ ምንም የለም በኔ መትረፍም የእግዚአብሔር ክንድ የእግዚአብሔር እጅ ነው እንጂ እኔ በኔ ተርፍ ያለውም አለልም። ከነጋር የነበሩ ልጆች ነበሩ አብረው ከነጋር የመጡ ይዣቸው የመጣዋቸው ልጆች ከነኋላ የሮጡ ወጥተዋል። ግን እንዲህ በራሳቸው መንገድ የሮጡ ሁለቱ ሚሊሻ ጽፈት በቴክኒክ ባለሙያውና ለመከላከል ክፍል ኃላፊው ተበልተዋልና ያው በነ መትረፍ የእግዚአብሔር እጅ ነው እንጂ ሌላ የማንም የምንም እጅ አይደለም። አሁን የምንገኘው በጎፋ ዞን ገዜ ጎፋ ወረዳ ቦላ ከንቾ ተብሎ በሚጠራበት አካባቢ ነው። እንግዲህ እንደምትመለከቱት ይሄ ከጀርባዬ አጠቃላይ ያለው መቃብር ነው። የዚህ አካባቢ ማህበረሰብ የሞቱ አስክሬኖችን በደረሰው የመሬት ናድ አደጋ የሞቱ አስክሬኖችን እየቀበሩ ነው የሚገኙት። የአካባቢ ማህበረሰብ በዚህ ስራ ተወጥሯል፣ የሚያለቅሱ አሉ። እዚህ አካባቢ ያለው ማህበረሰብ ምን አይነት ችግር ውስጥ እንደገባ ማወቅ መገንዘብ ይቻላል። እንግዲህ ወጣቶች፣ ሴቶች፣ አባቶች ሁሉም በዚሁ የሞቱ አስክሬኖችን በመቅበር ስራ ተጠምደዋል። ትልቅ ችግር ውስጥ ነው የዚህ አካባቢ ማህበረሰብ የሚገኘው። አጠቃላይ የምትመለከቱት ህዝብ የሞተ አስክሬን እየቀበረ ያለ ህዝብ ነው። እንግዲህ ሰው በቻለው አቅም አስክሬኖችን እዚህ እየቀበረ ነው የሚገኘው። በርካታ ጉድጓዶች አሉ፣ አሁንም ተቆፍረው ገና አስክሬን እየተጠበቀባቸው ያሉ ማለት ነው። ተመልከቱ እንግዲህ በአንድ ጊዜ ውስጥ እነዚህ አይነት ማህበረሰቡ ማህበራዊ መስተጋብር የራሱን ስራ የሚሰራው ሰው በዚህ ሁኔታ በዚህ ችግር ውስጥ ገብቶ ይኸውላችሁ አስክሬን እየቀበረ ነው የሚገኘው። እውነት ለመናገር እዚህ አካባቢ ላይ የማህበረሰቡ ስነ ልቦና ምን ሊሆን እንደሚችል ሁላችንም የምንረዳው ነው። እና እጅግ በጣም የሚያም ከባድ ክስተት ነው እዚህ ገዜ ጎፋ ወረዳ ላይ የተከሰተው። ይህ ሁሉ የምታዩት ከጀርባዬ መቃብር ነው፣ ገበያ አይደለም። ተመልከቱ፣ መቃብር ነው። የተቆፈሩ መቃብሮች አሉ፣ እንዲሁም ደግሞ እየተቀበሩ ያሉ አስክሬኖች አሉ። ተመልከቷቸው። ይህንኑ ስራ በመስራት የአካባቢው ማህበረሰብ ተጠምዷል። እጅግ አሳዛኝ ክስተት። ለሞቱት ነፍስ ይማር። ወደ ተከታዩ ዘገባችን ስናመራ ስለተከሰተው የአውሮፕላን አደጋ አብራሪው ብቻ በህይወት ስለመትረፉ የሰማነውን እናስከትላለን። ማክሰኞ ዕለት ከኔፓል ዋና ከተማ ካትማንዱ ለመነሳት ሲሞክር የነበረው አውሮፕላን ተከስክሶ የ18 ሰዎች ህይወት አልፏል። በአሁኑ ወቅት በሆስፒታል ሕክምና ላይ የሚገኘው ፓይለቱ ከአደጋው የተረፈ ብቸኛ ሰው ነው። የአየር መንገዱ የቴክኒክ ሰራተኞችና ሁለት የአውሮፕላኑ ሰራተኞች ጨምሮ 19 ሰዎች በሳውሪያ አየር መንገድ የሙከራ በረራ ላይ ነበሩ። የኔፓል አቪዬሽን ኢንዱስትሪ ደካማ የደህንነት ታሪክ ያለው ሲሆን ይህም ላለፉት ዓመታት በበርካታ ምክንያቶች የተነሳ ነው። ከምክንያቶቹ መካከል ካልተጠበቀ የአየር ሁኔታ እስከ ደካማ ደንቦች ተጠቃሽ ናቸው። የሳውሪያ አየር መንገድ የሙከራ በረራ ወደ ታዋቂው የቱሪዝም መዳረሻ ወደ ፖዋክራ የሚያቀና ነበር። በማህበራዊ ሚዲያ ላይ በተጋሩ ምስሎች መሰረት አውሮፕላኑ በእሳትና በጭስ እንደተሸፈነ ያሳያል። አደጋው ከተከሰተ በኋላ የእሳትና አደጋ መከላከያ ሞተሮች፣ አምቡላንሶች በፍጥነት ወደ ቦታው ደርሰዋል። በኔፓል ሲቪል አቪዬሽን ባለስልጣን የፍለጋና ነፍስ አድን ማስተባበሪያ ማዕከል ባወጣው መግለጫ መሰረት አውሮፕላኑ ከትሪቡቫን ዓለም አቀፍ አውሮፕላን ማረፊያ ከተነሳ ከጥቂት ደቂቃዎች በኋላ አደጋው ደርሷል። አውሮፕላኑ ወደ ቀኝ ከታጠፈ በኋላ በስተምስራቅ በኩል ተከስክሷል። እሳቱ በቁጥጥር ስር መዋሉንና የነፍስ አድን ስራው ወዲያው መጀመሩ ተነግሯል ሲል አክሏል። በመጨረሻም የኤርትራ መንግስት የኢትዮጵያ አየር መንገድ ወደ አስመራ የሚያደርገውን በረራዎች ከመስከረም አጋማሽ በኋላ እንዲያቋርጡ ወሰነ። የኢትዮጵያ አየር መንገድ ውንጀላውን እንደማይቀበልና የስም ማጥፋት ዘመቻ እንደሆነም ገልጿል። ሐምሌ 17 ቀን 2016 ዓ ም በኤርትራ የትራንስፖርትና ኮሚኒኬሽን ሚኒስቴር የሲቪል አቪዬሽን ባለስልጣን ዛሬ በታተመው በመንግስታዊ ሐዲስ ኤርትራ ጋዜጣ ላይ ባወጣው መግለጫ የኢትዮጵያ አየር መንገድ በረራ መታገዱን ገልጿል።
ባለስልጣኑ በጋዜጣው ላይ ባወጣው መግለጫ መሰረት ከመስከረም 20 2017 ዓ.ም ምረት በኋላ የኢትዮጵያ አየር መንገድ ወደ ኤርትራ የሚያደርጋቸውን በረራዎች በሙሉ ማገዱን አስታውቋል። የሲቪል አቪዬሽኑ ባለስልጣን አየር መንገዱ እንዲታገድ የተወሰነው ያልተገባ የንግድ ተግባራትን በመከተሉ ነው ሲልም ወቅሷል። የኤርትራ መንግስት ለዚህ ውሳኔ ከደረሰባቸው ምክንያቶች መካከል አንዱ በአየር መንገዱ ተጓዦች ላይ የተደራጀና ስልታዊ የሻንጣ ስርቆት ይፈጸማል የሚለው ይገኝበታል። ከዚህ በተጨማሪ ተደጋጋሚ የበረራዎችና የሻንጣዎች መዘግየት እንደሚያጋጥም ጠቅሶ አየር መንገዱ ለተጓዦች ካሳ ሳይሰጥ ቆይቷል ብሏል። ጉዳዩን በተመለከተ የኢትዮጵያ አየር መንገድ ወንጀላውን እንደማይቀበልና የስም ማጥፋት ዘመቻ እንደሆነ ጠቅሶ በሰማነው ድንገተኛ ውሳኔ አዝነናል፣ በውሳኔውም ዙሪያ ማብራሪያ ለማግኘት ሙከራዎችን እያደረግን ነው ያሉ ሲሆን ጉዳዩን በበጎ መልኩ እልባት እንደሚያገኝ ያለውን እምነት በጽኑ ገልጿል። የኢትዮጵያ አየር መንገድ ከሁለት አስርት ዓመታት ቆይታ በኋላ ሐምሌ 11 ቀን 2011 ዓመተ ምህረት ዳግም በረራ ወደ አስመራ መጀመሩ የሚታወስ ነው። ድንጋዩን እንዳሳለፍን እኔ እንደሮጥኩ ወደዚህ በባህር ዛፉ እንደሮጭ ያለው ከኔ ጋር የነበረው መከላከል ክፍል ኃላፊው እንዲወርታቸው ሮጠ። እሱን አየር ላይ አንስቶት ይዞ ሄደ። ሚሊሻ ጽፈት ቤት ቴክኒክ ባለሙያም ነበር ከኔ ጋር የመጣ። እሱንና የኔን መከላከል ክፍል ኃላፊውን ሁለቱን ጠርጓቸው ይዞ ሄደ። እኔ ሩጬ ዛች ጋር ስደርስ ጠልፎኝ ጣለ። ድንጋይ ላይ ወድቄ ከዛ ተነስቼ እንዲሩጬ እኔ ሳልክ ከነው ኋላ ይሄኛው ሙሉ ጎርፍ አለፈ። ከዛ እኛ ስንመልስ የነበራቸው ሰዎች ከ260 በላይ የሆኑ ሰዎቹን ሙሉ እዛው ጸጥ አደረጋቸው። የእኔ ብርታትም አልልም፣ እኔ ሩጬ ማምልጭ ያለውም አልልም። እግዚአብሔር እንደዚህ እጄን ይዞ አውጥቶ ነው የጣለኝ።